ሰላም ለት ቆያችሁን ወደ አምባር ዲጂታል ቤተሰቦች ለቅዳሜ ግንቦት 27 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን ያለፉትን 19 ወራት በጦርነት ውስጥ በቆየችው ትግራይ ከተሞች ዝርፊያና ሌብነት መበርከቱ ተሰምቷል። በሌላ በኩል በሰሜን ኢትዮጵያ ጦርነት የተፈጸሙ የሰብአዊ መብት ጥሰቶች ገለጻ እንደተደረገም ተነግሯል። ሁለቱንም ጉዳዮች በስፋት እንመለከታቸዋለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልን ደስ ይለናል። አሁን ወደ ዝርዝሩና አልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በሰሜን ኢትዮጵያ ጦርነት የተፈጸሙ የሰብአዊ መብት ጥሰቶች ገለጻ መደረጉ ተሰምቷል። በሰሜኑ ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ገለጻ ያደረገው መንግስት ጥሰቶቹን ለማጣራት ያቋቋመው ግብረ ኃይል ነው። ከትናንት በስቲያ በአዲስ አበባ የተሰጠው ይኸው ገለጻ ለአውሮፓ አምባሳደሮች ነው። ግብረ ኃይሉ ገለጻውን ያደረገው መንግስት እስካሁን ባከናወናቸው ስራዎችና በጦርነቱ በተፈጸሙ የሰብአዊ መብት ጥሰቶች ላይ የደረሰበትን የምርመራ ውጤት ነው። ግብረ ኃይሉ በአማራና አፋር ክልሎች በዘጠኝ አካባቢዎች 9 መርማሪ ቡድኖች ተሰማርተው መረጃ እንደሰበሰቡ ገልጸዋል። ከወራት በፊት መንግስት በጦርነቱ የተፈጸሙ የሰብአዊ መብቶች ጥሰቶችን ለማጣራት ግብረ ኃይል ማዋቀሩን ማሳወቁ አይዘነጋም። ወደ ሌላኛው መረጃችን ስናልፍ በትግራይ ከተሞች ዝርፊያና ሌብነት ተጧጡፏል ተብሏል። አንድ ዓመት ከመንፈቅ ለተሻገረ ጊዜ በጦርነት ውስጥ በቆየችው ትግራይ ከተሞች ዝርፊያና ሌብነት መጧጧፉን የሚያመለክቱ መረጃዎች ወጥተዋል። በአሁኑ ጊዜ በበርካታ የትግራይ ከተሞች በተለይ ደግሞ በመቀሌ ከተማ የሚታዩ የሌብነትና የዘረፋ ወንጀሎች ብዙዎችን ያስጨነቀ ጉዳይ እንደሆነ የተነገረው በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ እንደሚገኙም ተሰምቷል። ቢቢሲ ይዞት በወጣው ዘገባ ቃላቸውን የሰጡ ነዋሪዎች ሁኔታዎች በጣም ከባድ መሆናቸውን በመጠቆም በከተማ የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ እንደሚያጋጥም ተናግረዋል። ነዋሪዎቹ እንደሚሉት በመቀሌ ከተማ በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው ነው የሚሄዱት። እነዚህ ዘራፊዎች ሱቅ ውስጥ ገብተው የሚፈልጉትን ነገር አንስተው እንደሚሄዱም አስረድተዋል። በተጨማሪም በከተማዋ ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም የሚናገሩት ነዋሪዎች ዘራፊዎቹ በእጅ ላይ ያለን ነገር መስጠት ያልፈቀደን ሰው በስለት ይወጋሉ ብለዋል። በዘገባው ላይ የተናገረችው ሰምሃል የተፈጠረው የደህንነትና የጸጥታ ስጋት ላይ ኃላፊነት መውሰድ ያለበት ክልሉን እያስተዳደረ ያለው አካል ነው ብላለች። ወንጀል የሰሩ ሰዎች ተይዘው ወደ ጸጥታ አካላት ከተወሰዱ በኋላ ሳይቆዩ ይለቀቃሉ። አንዳችም የሚመጣ ለውጥ የለም። ዛሬ ይታሰሩና ነገ ይለቀቃሉ። ምስክሮች ቀርበው እንኳን ቅጣት የለም። እዚህ ከተማ ውስጥ ከጦርነቱ በላይ የከበደን ዘረፋ ሆኗል ስትል የሁኔታውን ክብደት አስረድታለች። ዘረፋው በቤትህ ደጃፍና በስራ ቦታ ላይ የሚጠብቅህ በመሆኑ ሁኔታው አሳሳቢ ነው ስትል ማክላለች። እየተስፋፋ ባለው ሌብነትና ዝርፊያ ምክንያት ነዋሪዎች በአሁኑ ጊዜ በፈቃዳቸው ተሰባስበው አካባቢያቸውን ለመጠበቅ ቢሞክሩም መሳሪያ ስለሌላቸው ስጋቱን በመቅረፍ በኩል ብዙም ለውጥ እንዳላመጣም ሌሎች ነዋሪዎች ገልጸዋል። ክልሉን የሚያስተዳድረው ህወሓት የሚመራው የትግራይ ቴሌቪዥን ያነጋገራቸው የትግራይ የፍትህና የጸጥታ አካላትም በክልል ውስጥ በሚገኙ ከተሞች የደህንነት ስጋቱ እየጨመረ መምጣቱን አረጋግጠዋል። ፖሊስና ሚሊሻን ያካተተ የጸጥታ አደረጃጀት ጦርነቱ ከተጀመረበት ጊዜ አንስቶ እስካሁን እንደፈረሰ መሆኑንም ጠቁመዋል። ይህን ሁኔታ ለመቆጣጠርና ወንጀልን ለመከላከል የክልሉ መንግስት በቅርቡ አዲስ የወንጀል መቅጫ ህግ አርቅቆ ማጽደቁን የትግራይ ቴሌቪዥን የትግራይ ፍትህና ጸጥታ አካላትን ጠቅሶ ያወጣው ሪፖርት ያመለክታል። አዲሱ ህግ ዘረፋና ከባድ ሌብነት በመፈጸም የተጠረጠረ ወይም የተያዘ የዋስትና መብት አይሰጠውም ይላል። እንደ ቢላዋ፣ ገጀራ፣ መጥረቢያ የመሳሰሉ አደገኛ መሳሪያዎችን ይዞ ከባድ የአካል ጉዳት ያደረሰ የሞት ፍርድ ወይም የእድሜ ልክ እስራት ይጠብቀዋል ሲል አዲሱ ህግ ያብራራል። ይህ ህግ ተሻሽሎ በአዲስ መልክ ቢወጣም ግን ተግባራዊነቱ ላይ ክፍተት እንዳለ ነዋሪዎች እንዲሁም የትግራይ ቴሌቪዥን ያነጋገራቸው ባለስልጣናት ያስረዱ ሲሆን ለዚህ ደግሞ ዋናው ምክንያቱ ፈጻሚዎቹ የፍትህና የጸጥታ አካላት በሚገባ ለመደራጀታቸው መሆኑ ተገልጸዋል። ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።